በሰመስተዳድር ዶክተር ይልቃል ከፋለ ከደሴ ከተማ የተላዩ የህብረተሰብ ክፍል ተወካዮች ጋር በወቅታዊ ጉዳይ ላይ ውይይት አድርጓል። የውይይቱ ተሳታፊዎች የተላዩ ርዕሰ ጉዳዮችን አንስተው በሰመስተዳድሩ ምላሽና ማብራሪያ ተሰጥቷቸዋል። ጉልበታችን በደከመ ቁጥር ባልተደራጀን ቁጥር በተበታተን ቁጥር ጥላፊ መጠመጥቀቱ ላይ ይቆማል። ስለዚህ ይሄ ጥሩ መማሪያና ለኛ ለወደፊቱ መጠናከሪያ አድርገን መወሰድ አለብን። እኛ ካልተደራጀን አገራችንን በአግባቡ ማደራጀት አንችልም። አሁን ያለው እናንተ ታውቁታላችሁ በበለጠ መከላከያ ውስጥ የአማራ ድርሻ በተለይ በዝቅተኛው ደረጃ የለም። ነገ ጄኔራል ሚሆን አሁን የገባው ሰው ነው። ነገ መርፍ ተኳሽ ሚሆን ነገ ዙ 23 የሚተኩስ ቢኤም የሚተኩስ አሁን የገባ ወጣት ነው። ነገ ጥቃት ቢከላከል እስከ ስንፋስ ይدرس ሞታለው ብሎ የሚያስብ አጠቃላይ ኢትዮጵያዊ የሆነ ሰው ያስፈልገና። ስለዚህ ወጣቶችን በዚህ መንገድ እናደራጃቸው በአንደኛ ደረጃ። በሁለተኛ ደረጃ ወጣቶች የከተማውን ሰላም ደህንነት በመጠበቅ በኩል ሚናቸው ከፍተኛ ነው። ስለዚህ የከተማው አስተዳደር ይሄን መደገፍ አለበት፣ ይሄን ማጠናከር አለበት። ምንድን ነበር ምክንያቱ? ደሴ እንዲያዝ ምክንያት የነበረው ነገር ምንድነው? እሱ ላይ ትኩረት ሰጣችሁ ስሩ። ምክንያቱም እኛ ምንጠራጠረው ብዙ ስለነበር ነው። ምክንያቱ ምንድነው? እነዚህ እየሳጉላቸው የሚጋልቡ ዱኩማኖች በአንድ ጊዜ 200 ኪሎ ሜትር አቆራርጠው ሰሜን ሸዋ የገቡበት ምክንያቱ ምንድነው? እሱ ላይ እስኪ ቁጭ ብላችሁ እንደመንግስት ስሩና ያንን ችግር ንቀሉት። ንዋይበታል። ለምን ተሸነፈነ የሚለው ለኔም ጥያቄ አለኝ። ለምን ተሸነፈ? ለምን ተወረረ? የሚለው የኔም ጥያቄ አለኝ። ያን አብረን መመለስ አለብን። ተወያይተን ተነጋግረን ማለት ጨለማ ውስጥ ሆን አንገታችን ተደፋ ክብራችን ተነካ የሆነ ህፃን ልጅ መጥቶ ተንበርከክ ይያለ ኪሳችንን ፈተሸ ዶክተር። ከዛ በኋላ ሲጨንቀን እዚህ አዳራሽ ተሰበሰብ ራሳችሁን የሚመራችሁ የሰላምና ማረጋጋት ኮሚቴ አድርጉ አሉ። ፊለፊት ነገርናችሁ በቃ ለአማራ ክብር ህዝብም ለትግራይ ህዝብ ክብር ማይመጡም አይመጡንም ያመጣችኋቸው ህፃናት እኔ ነኝ ራሴ እንደወረደ የነገርኳችሁ። ባካችሁ ገለል አድርጉልን አታስለቅሱን አታሳዝዙን ምን አደረግራችሁ ብለን ተናግረናቸው። ከዛ በኋላ ራሳችሁን ምሩ ብለው የሰላምና ማረጋጋት ኮሚቴ አዋቀረ። እነዛን ኮሚቴዎች አሁን ከጀርባ ሆኖ ሀብት ንብረት ሲዘርፍ ወይም ደግሞ አላዘርፍም ያሉት አንድ አንድ ሰው እየጠቆም መከራ ያሳይብን። እነዛ የመጡ የሃይማኖት አባቶች አድኑን እንጂ እኛ አለናችሁ ብላችሁ መርጣችሁ ለምንድን ነው አሁን የምትተሰቃዩን ይያሉ እየጮሁነውና ይሄ በግልጽ ይታወቃል። ያጠፋ ካለ እዛም ውስጥ ያጠፋ ካለ አይጠየቃንም ጥፋተኛ አይጠየቅ። በእኛ ላይ ጉዳት ያደረሱ ሰዎች ግን በህግ አግባብ ዋጋቸው ማግኘት አለባቸው። እንዲዘረፍ ያደረጉ እንዲገደል ያደረጉ ካሉ መጠየቅ አለባቸው። ግን በህግ ነው መጣራት አለበት። ያላግባብ ሰው እንዳይጎዳ ባልሰራው ስራ እንዳይቀጣ ማድረግ አለብን። የፍትህ የሁነት ሰዎች መሆን አለብን። ዶክተር ይልቃል ህብረተሰቡ ከህዋት የሽብር ቡድን ጋር ይሰሩ ነበር ያላቸውን ግለሰቦችና ቡድኖች ህግ ፊት በማቅረብ ተገቢው እርምጃ እንዲወሰድባቸው በሚደረገው ጥረት የድርሻቸው እንዲወጡ ጥሪ አቅርበዋል። ለኢቲቪ ዘገባ ሰለሞን ጸጋዬ ወሎ ግንባር።